ወርቅ አለው የሚባል ነገር ሰማለሁ። ወርቅማ በወርቅ ሊለበጥ ይችላል። በወርቅ ይለበጣል። ኢኮኖሚ አቅም ካለ በወርቅ ይለበጣል። ግን በአሁኑ ጊዜ እንኳን በወርቅ የተለበጡ ያው እንዳልከው ሊሰረቁ ይችላሉ። በወርቅ ተለብጧል ተባለ፣ ሰርቋቸዋል ማለት ነው። እዛ ያው በቅርስነት የሚሸጧቸው መሰለኝ እና ስለዚህ ያ ነው ሌላ ለዚህ ምክንያት ነው እንጂ አይሰረቅም ነው አይሰረቅም ነው። ጥቅም ጉዳይ ነው። ወደ ሁለተኛውና ዋናው ጥያቄ ልምጣ። ወደ ኤርሚያስ 10 ምዕራፍ ከሁለት እሺ አምስት የተነሳው እሺ። አሁን በየአመቱ በጥምቀት በዓል ጊዜ ታቦታት ያው ወደ ውጭ ይወጣሉ። ሰው ሸክም ከዚያ ማለት እነዚህን ነገሮች ይሸከሟቸዋል ይላል። እዚህ ከእንጨት መሰራቱን ተናግሯል። እንጨት ደግሞ በሌላ ምዕራፍ ውስጥ እንደውም አቀጣጥለውም ይሞቁታል፣ ስጋም ጠብሶ ይበሉለታል። ከእሱ ላይ እንደገና ይህን ይሰሩና ጠርበው አንስተው ይሸከሙታል። በብረት ችንካር እንዳይናወጥ ይመቱታል። ይህ ሲካይ እየተባለ በመጽሐፉ በእግዚአብሔር ቃል ውስጥ ይሄ ነገር ተቀምጦ ለምንድን ነው ታቦቱን ሊሸከም ያበቃው? እንደኔ ከሆነ በልምድ የመጣ ነው። እኔ እንደገባኝ ከሆነ እውነቱን ለመናገር ከሆነ በልምድ የመጣ ነው እንጂ በልምድ የመጣ እንዴት ነው? በልምድ የመጣ ስል ኢታምልክ ባይደም አምላክ እቺ ነው ለታ እቺ ወጥት እቺ ጥቅስ እንግዲህ አጭር ሚስጥሩ አይደል ከባድ ነው። ይሄ ከእግዚአብሔር ቃል አስርቱ ትእዛዛት ውስጥ ነው። አስርቱ ትእዛዛት አንደኛው ነች። አትስረቅ፣ እናት አባትን አክብር ብዙ ይላል። ከነዚህ ከአስር ውስጥ የተወሰኑት ናቸው የሚጠቀሱት። ግን ኢታምልክ ባይደም አምላክ ይላል በግዕዝ ባዕድ የሆነ አምላክ እንዳታመልክ እንዳትሰግድለት ነው። ምንም ነገር እንዳታደርግለት ነው። እና ይህ እንደ ልምድ የተወሰደ ነው እንጂ እኔ እንጂ ህጉ ትክክለኛ ከንቱ ልማድ ማለት ከንቱ ልማድ አለ፣ ከንቱ ልማድ ነው። ይህንን ግን በእውነት እግዚአብሔር እንደው በቸርነቱ ሳይቀር ሌሎችም እንዲሁ ሰዎቹንም ለዛ ለባይድ እንትን ያሉትን እንደው ከዕለታት አንድ ቀን ነሳ ይገባሉ በማለት እግዚአብሔር ታግሶ ነው እንጂ ምንም ያለበት ነገር የለም ታውቁ። ታዲያ በዚህ አይነት ጴንጤዎች ትክክል ናቸው ማለት ነው? አንድ አምላክ በማለታቸው እነሱ እኮ ጴንጤዎች ኢየሱስ አይሉ ኢየሱስ ነው። ምንድን ነው ልዩነቱ? ኢየሱስ እና ኢየሱስ ኢየሱስ አይደለም ሲሉ ነው እየገባቸው አባቶች እንዳስተማሩ ኢየሱስ አይደለም ሲሉ ለተቃውሞ የተጠቀሙበት ነው። እየገባቸው እንጂ ኢየሱስ ነው እንደተማረ ከሆነ ኢየሱስ ነው አይደል? ኢየሱስ ነው። በ1879 ትርጉም ላይ ቆም ጽሁፍ ላይ ኢየሱስ ነው የሚለው ኢየሱስ ነው የሚለው በማንኛውም ዘንድ በማንኛውም ግዕዝ ላይ ኢየሱስ ነው የሚለው። ግን ለምንድን ነው እየጠየቀ ያለው ነው ይላል። አንዳንድ አባቶችን እንግዲህ ቀስ ብለህ ተግባብተህ ስትጠይቅ